ሰላም ውድ ዩቱብ ቻናል ቤት ሰቦቼ እንኳን ደና መጣችሁ እንዴት ናችሁልኝ ደና ናቸው በጣም ደና ነኝ ዛሬ ደግሞ በጣም የሚጠፍት ቀላል የሆነ ኬክ አሰራር ይላችሁ መጥቻለሁ እንደምትወዱ ተስፋ አደርጋለሁ ወደ አሰራሩ እንሄዳለን በመጀመሪያ ሶስት እንቁላል ሳህናችን ላይ እናደርጋለን ከዛ ስኳር እናደርጋለን ከአንድ ኩባያ ላይ ሩብ የጎደለው ስኳር እናደርጋለን ከዛ አንድ ላይ በደንብ እንመተዋለን ለዚህ እንቁላላችን እና ስኳራችን ፍር እስኪ ልንመታው ከዛ ዘይት እንጨምራለን ግማሽ ኩባያ ዘይት ነው ከዛ ዘይታችንን ከጨመርን በኋላ ድጋሚ አንድ ላይ እንመታዋለን ግዴታ ማሽን መጠቀም አይጠበቅባችሁም በእንቁላል መምቻ መስራት ትችላላችሁ ያው ማሽኑ ቤት ውስጥ ካለ ደግሞ የተሻለ ነው የሚሆነው ከዛ እንደዚህ ከመታነ በኋላ ቀጥለን ወተት እንጨምራለን አንድ ኩባያ ወተት ከዛ ወተታችንንም አንድ ላይ እናዋህዳለን ዛውትታችንንም እንደዚህ ካዋህድን በኋላ በመቀጠል ቫኔላ እንጨምራለን ለጣም ቫኔላ ፈሳሹንም ፓውደሩንም መጠቀም እንችላለን ምንም ችግር የለም ከዛ ቫኔላችንን አንድ ላይ እናዋህዳለን ከዛ በመቀጠል ፍርኖ ዱቄት እንጨምራለን አጠቃላይ የምንጠቀመው ሁለት ኩባያ ፍርኖ ዱቄት ነው መጀመሪያ አንድ ኩባያ ፍርኖ ዱቄት እናደርጋለን ዱቄቱን በወንፊት ብንነፋው ቆንጆ ነው እንዳይጓጉልብን እና በቀላሉ እንዲቀላቀል ይረዳናል ከዛ ዱቄታችንን እንደዚህ በወንፊት ከነፋ ነው በኋላ ፔኪን ፓውደር እንጨምራለን አንድ የሾርባ ማንኪያ ፔኪን ፓውደር በቂ ነው እንደዚህ የታሸገውን ደግሞ ከገዛችሁ አስር ግራም አካባቢ መጨመር ትችላላችሁ ከዛ ይሄንንም አንድ ላይ እናዋህዳለን። ከዚህ በፊትም እንደነገርኳችሁ አንድ ኩባያ ካልኳችሁ ይሄ ኖርማሉ የው ሀብር ጭቆ የምንጠጣበት በሱ መለካት ትችላላችሁ ዱቄቱንም ወተቱንም ዘይቱንም ስትለኩ ከዛ ቀጠለን የቀረንን አንድ ኩባያ ፍርኖ ዱቄት እንጨምራለን ከዛ ይህንንም አንድ ላይ እናዋህደዋለን ከው ሊጣችን በዚህ መልኩ ተዋህዶልናል ከዛ በኋላ ይህንን ሊጥ ለሁለት ቦታ እናካፍለዋለን እኩል እኩል መጠን አድርገን እዛ እንዲህ ካካፈል ነው በኋላ ለአንዱ ካካዋ ፓውደር አንድ ሶስት የሾርባ ማንኪያ አካባቢ ትንሽ ውሀ አድርገን አንድ የሾርባ ማንኪያ አካባቢ ውሀ ነው አንድ ላይ እንቀላቀለዋለን ቀጥታ ሊጥ ውስከከተት ነው የመዋሀድ እንትኑ ስለሚቀንስ እንዲ ከቀላቀልን በኋላ ብንጨምረው ቆንጆ ነው ከዛ ይህንን አንድ ላይ እናወህዳለን በዚህ መልኩ ከዘጋጀን በኋላ ባትራችንን ዘይት እንቀባለን ዙሪያው ዘይት እንደዚህ ከቀባ ነው በኋላ ከዛ ፍርኖ ዱቄት እንነሰንስበታለን ከዛ ሊጣችንን ባትራችን ላይ እናደርጋለን መጀመሪያ መሀል ላይ እንደዚህ የውሃ ብርጭቆ እናስቀምጣለን ይህንን የውሃ ብርጭቆ ነው ለመለካትም እንድትጠቀሙበት የነገርኳቸው ከዛ ፓውደሩንም ነጭንም ሊጥ በዚህ መልኩ ባትራችን ላይ እናደርጋለን እዛ ኦቨናችንን ቀድመን ለአስር ደቂቃ ቢያንስ ሞቅ ማድረግ አለብን በመቶ ሰማኒያ ዲግሪ ሴልሽስ እዛ ከላይ ቸኮሌት የተፈቀፈቀ ቸኮሌት ትንሽ ነስነስ ብናደርግበት አሪፍ ነው ከዛ በዚህ መልኩ ካዘጋጀ ነው በኋላ ኦቨናችን ስከትን ከ 30 ደቂቃ እስከ 35 ደቂቃ እነብስሏለን ይኸው ኬካችን እንደዚህ ቆንጆ ሆኖ ደርሶልናል ምናልባት ኦቨናችሁ በጣም ሙቀቱ አንስተኛ ከሆነ ከፍ እያደረጋችሁ ወይም ደግሞ በጣም አነስተኛ ሙቀት ያለው ከሆነ ደግሞ እስከ 200 ዲግሪ ሴልሽስ አድርጋችሁ መሞከር ትችላላችሁ ከዛ ብርጭቋችንን ቀስ አድርገን እናውጠዋለን ብርጭቆን ስንከተው ከፈለግን ዘይት ቀድመን ብንቀባውም በቀላሉ እንዲወጣ ይረዳናል ያሁን አልቀባሁትም በእርግጥ ራስቸው ነበረ ከዛ ያው ኬካችን ከለሩ እንዴት እንደሚያምር ከዛ እንቆርሰዋለን ቀዝቀዝ አድርገዋለሁ ትንሽ ያው ኬክ በጣም ትኩስ ስለሆነ ሲሆን ብዙም ደስ ስለማይል ከዛ ኬካችንን እንደዚህ እናውጣና ውስጡን እናያለን ይኸው እንደዚህ ቆንጆ ሆኖ ደርሶልናል ፍርፍር ነው ያለው እንዳያችሁት በጣም ቀላል እና የሚጣፍጥ ኬክ ነው እናንተም ቤታችሁ ሰርታችሁ ሞክሮ ትወዱታላችሁ ለዩቲዩብ ቻናል ያድስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ አስተያየታችሁን ጻፉልኝ ላይክ ማድረጋችሁን አትርሱ በሌላ ስራ ቪዲዮ እስከምንገናኝ ቻው